ጣት ስላልተፈቀደ እየታፈነ እየቀረ ነው እስካሁን ድረስ ያለሁትና አሁን ያው ያለውን ሁኔታ በትግራይ ክልል በሌሎች በተለያዩ አካባቢዎች ያለ በኦሮሚያም አለ፣ በቤንሻንጉል አለ፣ በሸዋሮቢት አለ፣ በልዩ ልዩ አካባቢዎች ችግር እንዳለ ይታወቃል። ነገር ግን የትግራይን ያህል አይደለም። የትግራይ ችግር እጅግ የከፋ እጅግ የጨካኔ በጭካኔ የተሞላበት ጭካኔ የተሞላበት የአረመኔያዊነት ስራ እየተሰራ እንደሆነ አስ እንኳን እኔ ዓለም አውቆታል። አሁን ዓለም አውቆታልና አሁንስ ልናገር ብዬ አሁን በሚያዝያ 7 ያደረግኩት ኢንተርቪው ሚያዝያ 7 2013 ማለት ነው ያደረግኩት ኢንተርቪው አሁን ታግዶ ቀርተዋል ታግደዋል። እና አሁን ምንድን ነው ይህ አሁን እየተደረገ ያለው የህዝብ እልቂት በተለይ በተለይ ደግሞ ሲቪሊያን የሆኑ ወገኖቻችን ወደየከተማው ወደየመንደሩ ወደየግለቤቱ ሰው እየሄዱ ወጣቶቹን እየገደሉ ገድለው ደግሞ እንዳይተው እንዲያውም ወደ ገደል እየጣሉ ተገድለው እንኳ ለመቃብር ያልበቁ ለምሳሌ እንደ ማሄ ሬዲዮ አይነት አሁን እስካሁን ድረስ እልቂቱ 5 ወር አሁን 6ኛ ወራችን ነው። እስካሁን ድረስ ይኸው ግድያው እየተካሄደ ነው ያለው። ይህ ግፍ እንግዲህ እግዚአብሔር ምን እንዴት እንደሚመልሰው የራሱ ዳኝነት ይኖራል። ነገር ግን ህዝብ እያለቀ ነው ያለው፣ ክፉኛ እያለቀ ነው ያለው። ሴቶች እየተደፈሩ ነው ያሉት፣ ሴቶች እየተሳቀዩ ነው ያሉት። እንዲያውም ከነሱ የሞቱ ይሻላሉ፣ የሞቱ ወንዶቹ ይሻላሉ። ዘላለማዊ ስቃይ በህይወታቸው ሙሉ ከአእምሯቸው የማይፋቅ ጠባሳ እያስቀመጡባቸው ነው ያሉ በኢትዮጵያ በትግራይ ሴቶች ላይ እና የሁሉ እልቂት እንዴት እንደሚቆም እንዴት ምን እንደሚደረግ እኔ በእውነቱ አላውቅም። እና የዓለም መንግስታት ሁሉ ሰምተውት እኔ አሁን እየተናገርኩ ያለሁት ዓለም ያወቀውን ነው። እስካሁን ድረስ ያው 6 ወር ሙሉ አፋችን ተለጉሞ በፍርሃት እና በተጽዕኖ እኛ እስካሁን ድረስ አልተናገርንም። ለምን? የባሰ ጉዳት እንዳይደርስ በሚልም እንደገና ደግሞ እነሱ የሚሉት በጦርነቱ በኩል ያለው አንሶ እንደገና ደግሞ በግል ወደየቤቱ እየዞሩ ወደየከተማው ወደየመንደሩ ወደየግለቤቱ እየዞሩ ንጹሐን ዜጎችን እየቀሰፉ ይገኛሉ። ይህ እንግዲህ እጅግ የሚያሳዝን ደግሞ እንደገና ዘረፋ ደግሞ አለ። የትግራይ ንብረት ተዘርፎ አልቋል። ህይወቱም ንብረቱም መብቱም ተገፈዋል። የትግራይ ህዝብ ሁሉንም ነው የተገፈፈው። ንብረቱም ህይወቱም መብቱም ተገፎ የትግራይ ህዝብ ካላጠፋንህ ብለው ይኸው እስካሁን ድረስ እርምጃ እየወሰዱ ይገኛሉ። እንግዲህ ይህ ሁሉ ችግር እየደረሰ ምንም አይነት ድንጋጤ የሌላቸው ምንም አይነት ምክንያቱም አሁንማ ይባስ ተብሎ ገበሬዎች እርሻ እንዳያርሱ እንኳ ተከልክለዋል። እርሻ እንኳ እንዳያርሱ ለሚመጣው ችግራቸው የሚመጣውን ችግራቸው እንዲያስወግዱ ወይም ደግሞ የሚበሉትን የሚጠጡትን እንዲያገኙ አርሰው ቆፍረው ደክመው እንኳ እንዳይጠቀሙ እርሻ አታርሱም እያሉ የእርሻ መሳሪያዎቻቸውን እያቃጠሉ እንደገና ደግሞ ለምን ብላችሁት ነው? እናንተ እኮ አልቃችኋል። እናንተ እኮ መኖር አልተፈቀደላችሁም። በዚህ ምድር ላይ መኖር አልተፈቀደላችሁም እናንተ
በምንም አይነት መኖር እንዳትኖር ተወሰነባቸዋል እና ለምንድን ነው የምታርሱት እያሉ እየከረከሉ ይኸውና እርሻ እንኳ ተከልክለዋል። ሌላው ቀርቶ ሌላው ንብረት ስፍር ቁጥር የሌለው ንብረት ነው እንግዲህ የተወረሰው። በአብያተ ክርስቲያናት ላይ ይተኩሳሉ፣ በገዳማት ላይ ይተኩሳሉ፣ በአክሱም በደብረ ዳሞ በአክሱም ወደ ደብረ ዳሞ የተተኮሱት መድፎች መቼም እጅግ የሚያስገርም እጅግ የሚያስደነግጥ ነው። የመነኮሳቱ ቤት ፈርሷል፣ አንድ አባትም ተገድለዋል። አክሱም ጽዮን ያለቀው ንብረቱን ንብረታቸውን ለመጠበቅ ወይም ደግሞ ላለማስነካት ወይም ላለማስወረር እየጠበቁ ያሉትን በመደዳ ገድለዋቸው ረግፈው ቀርተዋል፣ እንደ ቅጠል ረግፈው ቀርተዋል። አሁን በዓለም ሚዲያዎች እየተነገረ ነው ያለው። በዓለም ሚዲያ እየተነገረ ያለውን እኛ እንዳንናገር ተከልክለናል። ስለዚህ ይሄ ጉዳይ በእውነቱ የዓለም መንግስታት ቶሎ ብለው እርዳታ ቢያደርጉ፣ ቶሎ ብለው ወሳኝ የሆነ ይህንን ግድያ የሚገታ የነፃ እርምጃ ነፃ ግድያ ነፃ የሰው ህይወትን ማጥፋት እየገደሉ ነው ያሉት እንደዚህ ሰዎች እና ይህንን በእውነቱ የሚቀርበት መንገድ እንኳ የሚታገድበት መንገድ እንኳ ቢፈጠር አብያተ ክርስቲያናት፣ ገዳማት ተመተዋል። የዋልድባ መነኮሳት እድሜ ልካቸውን ከኖሩበት ገዳም ተባረው ይኸው ተበትነው ቀርተዋል። ሽማግሌዎቹ መንገድ ላይ ተጥለዋል። ጉልበት ያላቸው ሸሽተዋል። እነሱ ግን ጉልበት የሌላቸው ግን መንገድ ላይ ተጥለው ቀርተዋል። ሽማግሌዎቹ፣ ህመምተኞቹ። እንዲህ አይነት ጉድ፣ እንዲህ አይነት ግፍ ተደርጎ ተሰምቶ አይታወቅም። እጅግ እጅግ አስቀያሚ ነው። በተለይ የሴቶች መደፈር በጣም የረከሰ፣ በጣም የቆሸሸ፣ በጣም ነውር፣ የነውር ነውር፣ የጸያፍ እየተሰራ ነው ያለው። እንዲህ አይነት ድፍረት፣ እንዲህ አይነት ቆሻሻ የሆነ ስራ መስራት በእውነቱ ይገባል ወይ? እግዚአብሔርን ሳይፍሩ ይህን የሚሰሩ ሰዎች እግዚአብሔርን ሳይፍሩ እንደው ሰው ምን ይለናል እንኳ አይሉም ወይ? ምን አይነት ፍጥረቶች እንደሆኑ እኔ በእውነቱ አዝናለሁ። እስካሁን ድረስ እኔ አፌ ተረጉሞ ተከልክዬ ነው እስካሁን ድረስ ይኸው እየተጨነኩ ያለሁት እና አሁን ይህንን ድርጊት ሳይሰማኝ ቀርቶ አይደለም። እኔ በውጭ ሀገር ብሆን በውጭ ሀገር እድል ባገኝ ኑሮ እዛ እንደ ልቤ መናገር እችላለሁ እንደናንተ እንደምታደርጉት። ነገር ግን እዚህ ውስጥ ያለው ችግር ግን ላልፈው አልቻልኩም። ያዘጋጀሁትን ዝግጅት ሁሉ በየጊዜው እየታገደ ያው እስካሁን ድረስ በስቃይ እኖራለሁኝ እና ይህን ወቶ የዓለም መንግስታት ቶሎ ብለው ይህን ነገር እንዲቆም ለማድረግ የሚቻልበትን መንገድ ቢሞክሩ። አብያተ ክርስቲያናት መቼስ በነ ደብረ ዳሞ እና አክሱም ብቻ አይደለም፣ በነ አሲምባ የነበረው የባህታዊ ዘወንጌል ቤተ ክርስቲያን አዲስ ቤተ ክርስቲያን ተመተዋል። እነ ማርያም ደንገላት እዛ ማርያም ደንገላት ላይ ያለቁት ሰዎች ጸሎት ላይ ኑሮ ጸሎታቸውን ጨርሰው ሲወጡ በአውደ ምሕረት ነው ያረግፈዋቸው እንደ ቅጠል። ይሄ በእውነት ምን አሁን በየአካባቢው ይሄ መከራ ያልደረሰበት አካባቢ የለም። ሁሉም ተመተዋል፣ ሁሉም ተደብድበዋል። ሁሉም እንደው ከምድር ገጽ እኛ እናንተ ከምድር ገጽ ካልጠፋችሁ እንቅልፋን አንተኛም ብለው ትግሮች ካልጠፉ እንቅልፍ አናገኝም ብለው ይህን ሁሉ እያደረጉ ይገኛሉ። እና ይሄ ጉዳይ የዓለም ሕዝብ በይበልጥ እንዲያውቀውና አስቸኳይ እርምጃ እንዲወስድ አስቸኳይ የሆነ ተግባር እንዲፈጽም
ነው እኔ የምማጸነው ለዓለም የዓለም አብያተ ክርስቲያናት በሙሉ የዓለም አብያተ ክርስቲያናት በሙሉ ይህንን ጉዳይ ሰምተው ይህንን ጉዳይ አይተው የበኩላቸውን ድጋፍ እንዲያደርጉ የበኩላቸውን እገዛ እንዲያደርጉ ድምጽ መስጠት ራሱ ይህንን ድርጊት ተደርጎ የማይታወቅ በዓለም ተሰምቶ የማይታወቅ ስራ እኮ እየተሰራ ነው ያለው። በአፋችን እንኳን ለመናገር የማንደፍረው ጸያፍ እኮ እየተሰራ ነው ያለው በትግራይ ህዝብ ላይ። እና ይሄን ጉዳይ እኔ በእኔ በኩል እንግዲህ ይሄ መልእክት ከደረሳችሁ ይህን የኔውን ችግርም ልታውቁልኝ ትችላላችሁ። እኔ ያረፍኩበት ጊዜ የለም። ህሊናዬ እንደታወከ ነው። ህሊናዬ አእምሮዬ እንደተበጠበጠ ነው ያለሁት። እና ይሄ ጉዳይ ምናልባት ይሄ ጉዳይ ድምፅ ተሰምቶ እገዛ ያደርግ ይሆን ወይ? እና ይህን ጉዳይ ሁሉም እንዲያስብበት ነው የማስበው። እግዚአብሔር እንግዲህ ምሕረቱን ያምጣ። እግዚአብሔር የቸርነቱን ስራ ይስራ። ሌላው በዓለም ያለው ሆነ በሀገር ውስጥ ያለው የትግራይ ህዝብ መቼም እግዚአብሔር ያበርታህ ነው የምለው። እግዚአብሔር ያበርታህ፣ ኃይሉን ብርታቱን ይስጥህ። መቼም ጊዜ የማያልፍ ነገር የለም፣ ያልፍ ይሆናል። እና ሞራላችሁ አይውደቅ፣ ፍርሃት ድንጋጤ አይደረስባችሁ። ያው እግዚአብሔር ያሳልፈው ብላችሁ ወደ እግዚአብሔር ጩሁ፣ ወደ አምላካችሁ። እውነተኛ ፍርድ ፈራጅ እግዚአብሔር ነው። እውነተኛ ፍርድ ያውቃል። እና ወደ አምላካችሁ ለምኑ፣ ጸልዩ እና ያለውን ችግር ሁሉ እንዲያሳልፍላችሁ በርትታችሁ ጸልዩ። ሞራላችሁ የተደገፈ ይሁን፣ ብርታቱን ይስጣችሁ እግዚአብሔር። እግዚአብሔር ሁሉንም አስወግዶ ሰላማዊ ዘመን ያምጣልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እግዚአብሔር በምሕረቱ በቸርነቱ ይጎብኘን። እግዚአብሔር አምላክ ረድኤቱን ይላክልን። የሞቱትን ሰዎች እግዚአብሔር ነፍሳቸውን ይማር። የቆሰሉትንም መድኃኒት ይስጣቸው፣ መድኃኒቱን ይስጥልን። እናንተም በያላችሁበት ይጠብቃችሁ እና የትግራይ ሕዝብ ምን እንዳደረገ ምን በደሉ ምን እንደሆነ እንዲህ ከምድር ገጽ ካላጠፋንህ ተብሎ የህዝብ የዘር ማጥፋት ስራ እየተሰራ ነው ያለው እና ይሄ ጉዳይ ሁሉም እንዲያስብበት ዓለም ሁሉ እንዲያውቅበት